ሰላም ጤና ይስጥልን ጓደኞቼ እንኳን ወደ 22ኛ ቱቶሪያል በሰላም መጣችሁ። ለማሳያችሁ ስለ ኢሜጅ ነው። ኢሜጅ ላይ እንግዲህ የሚቀረን ነገር ስላለ ነው። ምንድነው የሚቀረን? ትንሽ እስኪ አንድ አትሪቢዩት እንጨምርበት፣ አንድ ሁለት አትሪቢዩት እንጨምርበት። ታይትልና አልተርኔቲቭ ማለት ነውና እንጨምርበት። እነሱ ምንድናቸው የሚለው ይሄ እንግዲህ በፊት የሰራሁት ኮድ ነው፣ አሳይቻችሁ ነበር አይደለ? index.html ብዬ ሰርቻለሁ ብዬ ይሄ ኮዱ ነው። ኢሜጁ ሶርሱ ይሄ ነው እና አክቹአሊ ዊድዝ እና ሄት አለው እና ከዚህ በላይ ደግሞ ሁለት ነገር እንጨምርበት። ለምሳሌ አሁን ይሄ ኢሜጅ ምንም ተናገረ አይደለም። ይሄ ማይ ኢሜጅ ብዬ ልነግረው እችላለሁ፣ ግን ብዙ ጽፈት መጻፍ አይጠበቅብኝም። እዚህ ጋር አሁን ይሄንን ኢሜጅ የሚገልጽልኝ ቦታ የሚይዝብኝ ነገር ማለት ነው። ምን ማድረግ እችላለሁ? ሰው መጥቶ ማውዙ ሆቨር ሲያደርግበት የሆነ ኢንፎ እንዲሰጠው ማድረግ እችላለሁ። ገባችሁ? አሁን እስኪ 2-3 ኢሜጅ እናድርግ። እዚህ ጋር 2-3 ኢሜጅ እናድርግ፣ ወይ ደግሞ እዚህ ጋር 2 ኢሜጅ እናድርግ። እንደዚህ ሪፍሬሽ እንበልና አያችሁ አይደለ? 2 ኢሜጅ ሆነ ማለት ነው። ለሁለቱ ኢሜጅ እስኪ የተለያየ ታይትል የተለያየ አልተርኔቲቭ እንስጠው። ምንድናቸው እነዚህ? ለምሳሌ አሁን ታይትል ምንድነው? ታይትል ምንድነው? ለምሳሌ ይሄ ፈርስት ኢሜጅ ነው እንበል። ፈርስት ኢሜጅ ነው እንበል። ኮፒ እንበልና ይሄንን እዚህ ጋር መተን ደግሞ ፔስት ብለን ሰከንድ ኢሜጅ ነው እንበል። ሰከንድ ኢሜጅ ነው እንበል። ከዛ በኋላ ምን እንደሚሰራው የሚለውን እስኪ ሪፍሬሽ እናድርገውና እንየው። ሆቨር ስታደርጉት አያችሁ ቱል ቲፕ ነገር ትወጣለች። ጃቫ መጣው ከሆነ ሴት ቱል ቲፕ ቴክስት ምንላት ማለት ነው። እዚህ ጋር እንደዚህ ነው የሚጻፈው። ፈርስት ኢሜጅ የሚል ወጣ። እዚህ ጋር ደግሞ ሆቨር ሳደርግ ሰከንድ ኢሜጅ የሚል ወጣ ማለት ነው። እስኪ እንደውም ዙም ላድርግላችሁና በደንብ እንዲታያችሁ። ሆቨር ሳደርግ ፈርስት ኢሜጅ፣ ሆቨር ሳደርግ ሰከንድ ኢሜጅ የሚል ወጣ ማለት ነው። እና አሁን ደግሞ ምንድነው የምናደርገው? እንበልና እነዚህ ኢሜጆች ኢንኬዝ በሆነ ነገር ቢጠፉስ ባይኖሩ በእነሱ ኢሜጅ ቦታ የሆነ ኦልተርኔቲቭ ቴክስት እንዲወጣልን ከፈለግን አልትንልና በዚህ መልኩ በዚህ መልኩ ነው ማለት ነው የምንጽፈው። አያችሁት አይደለ? አልትንልና በዚህ መልኩ ነው ማለት ነው የምንጽፈው። አልት ብለን ይሄኛውን ፈርስት ኢሜጅ ነው እንበል። ፈርስት ኢሜጅ ነው እንበል እና ኮፒ እንበልና ይሄኛውን ከዚህ መተን ይሄን ደግሞ ሰከንድ ኢሜጅ ነው እንበል። አሁን ሄጄ ሪፍሬሽ ባረግ ፔጁን ምንም የሚቀየር ነገር የለም። ለምንድነው? ኢሜጅ ኦሬዲ ስላለ ነው። ኦሬዲ አለ ኢሜጁ። ስለዚህ ኢሜጁን የሆነ ነገር እንቀንስ ከሱ ብቻ እንቀንስና እስኪ ምን እንደሚመስል ሪፍሬሽ እናድርገው። አያችሁት አይደል? ይሄ ኢሜጅ ስለሌለ በሱ ቦታ ኦልተርኔቲቭ የሆነ ምን ያሳየናል ማለት ነው። ኦልተርኔቲቭ የሆነ ቴክስት ያሳየናል ማለት ነው። ታይትሉም ኦሬዲ አይቀርም ይወጣል እንደዚህ እና ኦልተርኔቲቭ የሆነ ቴክስት አየ ማለት ነው። ኢሜጁ ይሄ ግን ስላለ ዲስፕሌይ ያደርጋል ማለት ነው። አያችሁታ? ስለዚህ እስኪ ለምሳሌ እኛን ይመልስና ከዚህ ደግሞ እናጥፋ፣ ከዚህ እናጥፋ እና እናጥፋ። አያችሁት? ይሄ አለ ይሄ ግን የለም እያለ ነው። ስለዚህ እንደዚህ አይነት ስታንዳርድ ሩሎችን ተጠቀሙ፣ ይጠቅማችኋል። ኮድ ስታደርጉ ለብዙ ነገር ይጠቅማችኋል። ኦልተርኔቲቭን እና ታይትልን መጠቀምና በዚህ መልኩ ታይትልና ኦልተርኔቲቭን መጠቀም ትችላላችሁ ማለት ነው። ኢሜጅ ውስጥ አትሪቢዩት ናቸው እነሱና ጥያቄ ካላችሁ ጠይቁ። ሰብስክራይብ ሼር አድርጉ። በጣም ነው የማመሰግናችሁ።